እጅግ አስደሳች በወቅታዊ ጉዳይ ላይ የተሰጠ ሰብር መረጃ ኤጲስቆጶሳት ነን ብለው በተገኙ 26 መነኮሳት ላይ የጠቅላይ ቤተ ክህነት አስተዳደር ጉባኤ አስተዳደራዊ ውሳኔ አስተላለፈ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠቅላይ ቤተ ክህነት የአስተዳደር ጉባኤ ዛሬ ማለዳ ላይ በዋለው ስብሰባ ትላንት ጥር 14 በወሊሶ ከተማ በተደረገው ህገወጥ ሲመት ራሳቸውን ኤጲስቆጶሳት ብለው የገለጡ ከተለያዩ አድባራትና ገዳማት የተውጣጡ 26 መነኮሳት ላይ አስተዳደራዊ ውሳኔ አስተላልፏል። በዚህም መሰረት አንደኛ ሁሉም መነኮሳት ከደሞዝ ታግደው እንዲቆዩ፣ ሁለተኛ የሚያንቀሳቅሱት የገዳማትና አድባራት ሂሳብ ካለ እንዲታገዱ፣ ሶስተኛ ከዚህ በፊት ወደሚያገለግሉት የአገልግሎት መዋቅር እንዳይመለሱ፣ አራተኛ በየትኛውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አድባራትና ገዳማት እንዳይገኙ ውሳኔ አስተላልፏል። ፍትሕ መንፈሳዊ ውሳኔዎችን በተመለከተ ደግሞ ቅዱስ ሲኖዶስ ቀጣይ በሚያደርገው ስብሰባ ይወስናል ተብሎ ይጠበቃል።